የተከበሩ የህግ ትምህርት ክፍል ዲን ወይዘሮ አንዲስ ወርቅ ጥላሁን፣ የተከበራችሁ የህግ ትምህርት ክፍል መምህራንና ሰራተኞች፣ የተከበራችሁ የዕለቱ ተወዳዳሪዎች፣ የዩኒቨርሲቲው ተማሪዎች፣ ክቡራትና ክቡራን፣ በዛሬው ዕለት ከእናንተ ጋር በመተባበር ይህንን የመሰለ ምሁራዊ ክርክር መድረክ እንድናዘጋጅ በሙሉ ፈቃደኝነት ስለተቀበላችሁን ከፍ ያለ ምስጋና አቀርባለሁ። የዛሬው የመከራከሪያ ርዕሳችን በኋላ ሞዴሬተሩ ያስተዋውቀናል። ተከራካሪዎች ይኖራሉ። ርዕሱን በኋላ ከነሱ ነው የምንሰማው። ስለዚህ የክርክሩ ከመጀመሩ በፊት ክርክሩን እንዲከፍቱልን ወይዘሮ አዲስ ወርቅን እጋብዛለሁ። አመሰግናለሁ። ውድ የሀዋሳ ዩኒቨርሲቲ የህግ ትምህርት ቤት እና የገቨርናንስ ትምህርት ቤት መምህራኖች፣ እንዲሁም ውድ የህግ ትምህርት ቤት ተማሪዎቻችን እንኳን ደህና መጣችሁ። በማስከተል በዚህ የህግ ነክ ጉዳዮች ላይ በሚደረገው የተማሪዎች የክርክር ውድድር ላይ በመሳተፍም በማስተባበርም ስራውን ያስፈጸማችሁ መምህራኖችን በጣም አመሰግናለሁኝ። ተማሪዎችንም እንዲሁ አመሰግናችኋለሁኝ። ብዙ አልፈጅም። አሁን የክርክር ስነስርዓቱ የሚጀምርበት ሰዓት ነው። መከፈቱንም አበስራለሁ። የመወያ ርዕስ የሞት ቅጣት መኖር አለበት ወይንስ መኖር የለበትም የሚል ርዕስ ነው። ይህ ርዕስ በጣም አንገብጋቢ ርዕስ ነው። በእኛ ሀገርም በዓለም አቀፍ ደረጃም በዚህ ጉዳይ ላይ የሞት ቅጣት መኖር አለበት ብለው የሚከራከሩት ከዚህ በኩል ያሉት ናቸው፣ ሊዲያ እና ድረስ ናቸው። የሞት ቅጣት ደግሞ መኖር የለበትም ብለው የሚከራከሩት ፌቨን እና ኩሌ ናቸው። አሁን በቀጥታ ወደ ክርክሩ ከመግባት በፊት ምናልባት አቀራረቡን በመመለከት ባጭሩ ለማብራራት ሞካለሁኝ። የመጀመሪያው የሞት ቅጣት መኖር አለበት የሚለው ወገን ለአምስት ደቂቃ ያህል አንድ ሰው ይናገራል። ከዛ ቀጥሎ የሞት ቅጣት መኖር የለበትም የሚለው ወገን ለአምስት ደቂቃ ያህል ይናገራል። ከዛ ለሁለተኛ ጊዜ ደግሞ የሞት ቅጣት መኖር አለበት የሚለው ወገን እንደዚሁ ለአምስት ደቂቃ ይናገራል። ከዛ በኋላ በዚህኛ በኩል ያሉት ሰዎች ይናገራሉ። በመጨረሻም እኔ ጥያቄ መጠየቅ እድሉ ይኖረኛል። ከተመልካቾችም እንደዚሁ ጥያቄ መጠየቅ እድሉ ይኖረናል። በጠቅላላው የሚኖረን ጊዜ 42 ደቂቃ ነው። በጣም አጭር ነው። ስለዚህ ጥያቄዎች ከኦዲየንስ የሚመጡ ጥያቄዎች አንድ ጥያቄ ብቻ ለአንድ ሰው የሚሰጥ ይሆናል። በጠቅላላ አራት ሰዎች ጥያቄዎች እንዲጠይቁ ይፈቀዳል። አሁን ወደ ቀጥታ ወደ ክርክሩ መግባት እንችላለን። በመጀመሪያ የሞት ቅጣት መኖር አለበት የሚሉት ተናገሩ። እሺ፣ እናመሰግናለን። እኛ የሞት ቅጣትን ደግፈን ነው የምንከራከረው። ይህንንም እንድንል ያስቻሉን ስድስት ዋና ዋና ምክንያቶች አሉ። የመጀመሪያው ፍትህ ነው። እንደሚታወቀው የፍትህ ስርዓቱ ለእያንዳንዱ ወንጀል ተመጣጣኝ የሆነ ቅጣትን ያስቀምጣል። የሞት ቅጣት ደግሞ አግባብ የሚሆንባቸው ወንጀሎች እጅግ በጣም ዘግናኝ የሆኑና በባህሪያቸው የሰው ልጅ ሊሰራቸው ከሚችላቸው ሁሉ የመጨረሻው ደረጃ ላይ የሚገኙ ወንጀሎች ናቸው። እነዚህ ወንጀሎች እንደ ሌሎች ወንጀሎች በሌላ ቅጣት ሊታለፉ የሚችሉ አይነት አይደሉም። ይሄ ወንጀለኛ በድጋሚ የማህበረሰቡን እምነት በድጋሚ ማግኘት ስለማይችል የመኖር መብቱን ጨምሮ ሁሉንም መብቶቹን ልናሳጣ ይገባል። በስርዓት ሊያስቀጡ ከሚችሉ ወንጀሎች በላይ አስከፊ የሆኑ ወንጀሎች ሲፈጸሙ ተመጣጣኝ ሊሆን የሚችለውም ቅጣት ከስርዓት በላይ አስከፊ መሆኑ ይወበታል። የሞት ቅጣት የሚገባውን ሰው በእድሜ ልክ ስርዓት የምንቀጣው ከሆነ የእድሜ ልክ ስርዓት የሚያስቀጣ ወንጀልን የሚሰራ ሰውን በእድሜ ልክ ስርዓት የምንቀጣው ከሆነ ሁለት ተመሳሳይ ያልሆኑ ሰዎችን ተመሳሳይ አድርገን እየዳኘን ነው ማለት ነው። ይሄ ደግሞ ፍትህን ያዛባል። ከዚህ ጋር በተገናኘ አርስቶትል የተናገረው አንድ አባባል አለ። ፍትህ የሚዛባው እኩል ያልሆኑ ሰዎችን እኩል አድርገን ስንዳኝና እኩል የሆኑ ሰዎችን ደግሞ እኩል ባልሆነ መንገድ ስንዳኝ ነው ብሏል። ሁለተኛው ምክንያታችን የሞት ቅጣትን እንደ መቀጣጫነት ከመጠቀም ጋር ይገናኛል። ማህበረሰቡ ከሞት በላይ ሊፈራው የሚችለው ነገር ስለሌለ የሞት ቅጣት መወሰናችን ለማህበረሰቡ አጠቃላይ ሊያስተላልፈው ከሚችለው መልእክት አንጻር እጅግ በጣም አስፈላጊ የሆነ ቅጣት ነው። መቀጣጫነት እንደ አንድ የወንጀል ህግም የቅጣትም አላማ ተደርጎ በሀገራችንም ሆነ በሌሎች ሀገራት ህግ ውስጥ ተካቷል። ከሞት ቅጣቶች ያሉ ቅጣቶች የምንፈልገውን ያክል ውጤት ሊያስገኙልን ይችላሉ በአንዳንድ ጉዳዮች። ለዚህ ጥሩ ምሳሌ ሊሆንልን የሚችለው ደግሞ ቻርልስ ላኪ ሉቺያኖ የተባለ ወንጀለኛ ነው። ይህ ወንጀለኛ ለፈጸማቸው ወንጀሎች ቅጣት ተሰጠው፣ ግን ከዛ ቅጣት ሊማር ባለመቻሉ ወደ ሀገሩ ጣሊያን ዲፖርት ተደረገ። እዛ ዲፖርት ተደርጎም ግን ከዛ ሆኖ አሜሪካ ውስጥ የሚሰሩ ወንጀሎችን እስከ እድሜ መጨረሻ ድረስ ይመራ ነበረ።
ሌላው የሞት ቅጣት በሕግ ውስጥ መካተቱና በእርግጥም ሊፈጸም የሚችል እውነታ መሆኑ በራሱ ወንጀለኞችንም ሌላውንም ማህበረሰብ ከወንጀል እንዲቆጠቡ ያደርጋቸዋል። ፍርድ ቤቶች ደግሞ የወንጀለኛውን ያደገኝነት መጠን መሰረት በማድረግ የሰው የሞት ቅጣት ይገባዋል ብለው ሲፈርዱ የሞት ቅጣት መወሰናቸው በትክክል የሕጉን ዓላማ ከማስፈጸም አንጻር ተገቢ ነው ማለት ነው። እነዚህን ሁሉ ነጥቦች የሚደግፍልን እነ ፕሮፌሰር ሃሸርድ በዩኤስኤ ኢሞር ዩኒቨርሲቲ በ2003 ዓመተ ምህረት የሰሩት ዘ ዲትረንስ ኢፌክት ኦፍ ካፒታል ፐኒሽመንት የሚለው ጥናት ይደግፍልናል። በዚህ ጥናታቸው ላይ እያንዳንዱ የሞት ቅጣት በአማካኝ 18 ሰዎችን ፈርተው ከሞት ከወንጀል እንዲቆጠቡ የማድረግ አቅም አለው የሚል ድምዳሜ ላይ ደርሷል። ሶስተኛው ምክንያት የሚገናኘው የወንጀለኛውን በድጋሚ ወንጀል የመስራት አቅም ከማሳጣት አንጻር ወይም በእንግሊዝኛው ካፓሲቴሽን ከሚለው አንጻር ነው። ወንጀለኛውን ለአንዴና ለመጨረሻ ጊዜ የምናስወግደው ከሆነ በድጋሚ ያንን ወንጀል መስራት እንዳይችል እያደረግ ነው ስለሆነ ይሄ ኢንካፓሲቴሽን 100% ውጤታማ ነው ማለት ነው። አራተኛው ለግል ተበዳዮችም ሆነ ለማህበረሰቡ ተገቢ ምላሽ ከመስጠት አንጻር ወይም ወንጀለኛውን ከመበቀል አንጻር ነው። አንድ ወንጀል በጣም አሰቃቂ በሆነ ሁኔታ ሲፈጸም ተበዳይ የሚሆነው የሞተው ሰው ብቻ ሳይሆን የተበዳይ ቤተሰቦችን ጨምሮ አጠቃላይ ማህበረሰብ ነው የሚሆነው። ህግ የሚቆመውም ህግ የሚናገረውም ደግሞ ለሟቾች ብቻ ሳይሆን ለነዚህ ሰዎችም ጭምር ስለሆነ የሞት ቅጣት በመወሰናችን ለነዚህ ሰዎች የስነ ልቦና እረፍት እንሰጣቸዋለን ማለት ነው። እነዚህ ወንጀሎች ሲፈጸሙ የሚጎድል አንድ የማህበረሰብ ቫልዩ አለ። መንግስት ደግሞ ሲሆን እንደመቀመጡ ይህንን የጎደለ የማህበረሰብ ቫልዩ መተካት የሚችለው ትክክለኛ ውሳኔን ምክንያታዊ ሆኖ መወሰን ሲችል ነው። ለምሳሌ አንድ ሰው 10 ሰዎችን በግፍ ገድሎ ቢመጣና የሞት ቅጣት ሳንወስንበት ብንቀር ማህበረሰቡ በአጠቃላይ ለህይወትም ለሰብአዊነትም የሚሰጠውን ክብር ዝቅ ያደረግንበት ያክል ይሰማል ማለት ነው። የሞት ቅጣትም አስፈላጊ ሆኖ በህግ ውስጥ የተካተተው ልንቀይራቸው፣ ልናስተካክላቸው ወይም መልሰን ልናቋቁማቸው ለማንችላቸው አይነት ወንጀለኞች ነው። አምስተኛው ምክንያት የሞት ቅጣት ህጋዊነት ነው። የሞት ቅጣት መጣላችን ማንኛውንም የትኞቹንም የሰብአዊ መብት አስተሳሰቦችም ሆነ ድንጋጌዎች የሚጣረስ ነገር አይደለም። እንደውም የንጹሃንን የመኖር መብት ከማስጠበቅ አንጻር በጣም ተፈላጊ የሆነ አይነት ቅጣት ነው። የመጨረሻው ምክንያት ከወጪ ጋር ይገናኛል። የሞት ቅጣት እጅግ በጣም ዝቅተኛ በሆነ ወጪ ሊፈጸም የሚችል አይነት ቅጣት ነው። አንድ ወንጀለኛ ማህበረሰቡ ላይ ያደረሰው ጥፋት ሳያንሰው እንደገና እድሜ ልኩን በሙሉ የማህበረሰቡ በሚከፍለው ታክስ እየተጠቀመ ይኑር ብሎ መፍረድ በራሱ ራሱን የቻለ ኪሳራ ያስከትላል። ስለዚህ እነዚህን ነገሮች ከግምት ውስጥ በማስገባት የሞት ቅጣት መቀጠል አለበት ብለን እንደግፋለን ማለት ነው። እናመሰግናለን። እኛ የሞት ቅጣትን ተቃውመን ነው የምንከራከረው። አራት መሰረታዊ የክርክር ነጥቦች አሉን። ሁለቱ የመጀመሪያ ነጥቦች እኔ ሳቀርብ፣ ቀጣይ ሁለቱን ነጥቦች ደግሞ ጓደኛ ያቀርባል። አንደኛ፣ በህይወት የመኖር መብት ከሰው ልጅ ተፈጥሮ የሚመነጭ በመሆኑ በምንም አይነት ሁኔታ መጣስና መገፈፍ የለበትም እንላለን። ከህግ በሚመነጨው በህይወት መኖር ላይ ኢትዮጵያን ጨምሮ ሌሎች ሀገራት በህገ መንግስታቸው እንዲሁም የዓለም አቀፍ የሰብአዊ መብት ሰነዶች በህይወት የመኖር መብት ላይ የሚያስቀምጡትን ገደብ አጥብቀን እንቃወማለን። እንደ አውሮፓውያን አቆጣጠር በታህሳስ 2006 የአሜሪካ የፍትህ ተቋም ጥናታዊ ሪፖርት መሰረት ቅጣቱ የተፈጥሮን መብት ከመጣሱ ባሻገር የሞት ቅጣትን ለማስፈጸም የሚተገበሩ ዘሪዎች ተጨማሪ የሰብአዊ መብት ጥሰት እንደሚፈጽሙ ተጨማሪ የሰብአዊ መብት ጥሰት እንደሚፈጸምባቸው ይጠቁማል። በተጨማሪም በ18 ሀገር መንግስታት የሞት ቅጣትን ለመቃወም የተዋቀረ ኮሚቴ ባወጣው ጥናት መሰረት የሞት ቅጣት ሰዎች በህግ ፊት እኩል ናቸው የሚለውን መርህ የሚጥስ የቅጣት አፈጻጸሙ በሀብት መጠን፣ በዘር፣ በፖለቲካ አመለካከት ልዩነት የሚደረግበት ኢሞራል ተግባር እንደሆነ ያስረዳል። ሁለተኛ መከራከሪያ ነጥባችን የሞት ቅጣት ማህበረሰብን ከወንጀል እንዲቆጠብ የማስፈራራትም ሆነ የማስተማር የወንጀል ዓላማን ከግብ ለማድረስ የማይጠቅም ኋላ ቀር የመቀጣጫና የመበቀያ መንገድ ነው። እንደ አውሮፓውያን አቆጣጠር 2014 ላይ አምኒስቲ ኢንተርናሽናል ባወጣው ጥናት መሰረት የሞት ቅጣት ከወንጀል መጠን መቀነስ ጋር የሚጣጣም ግንኙነት እንደሌለው ገልጿል። ለማሳያነትም ያክል በ2012 በ22 ሀገራት በትንሹ 778 ሰዎች ላይ የሞት ቅጣት የተፈጸመ ሲሆን ከነዚህ 70% ቅጣቶች የተፈጸሙት በኢራን፣ በኢራቅና በሳውዲ አረቢያ ነው። ሆኖም ግን እነዚህ ሀገራት አሁንም ከባባድ ወንጀሎችን በተደጋጋሚ የሚፈጸምባቸው ሀገራት ናቸው። በተጨማሪም የተባበሩት መንግስታት ጠቅላላ ጉባኤ ሪዞሉሽን ነምበር ወይም ቁጥር 65/206 መሰረት የሞት ቅጣት የማስተማሪያነትም ሆነ የማስፈራሪያነት ወይም በእንግሊዝኛው ዲተራንስ ሚናን የሚያሳይ ሳይንሳዊ መረጃ ሆነ ማስረጃ እንደሌለ እንዲሁም ከእድሜ ልክ እስራት በተሻለ ውጤታማ ወንጀልን የመከላከል ሚና እንዳለው ማስረዳት የሚችል ምንም አይነት ሳይንሳዊ ጥናት እንደሌለ በማስረጃ ተደግፏል።
ለቀጣዩ ሁለተኛ መከራከሪያ ሐሳቦችን አቀርባለሁ። ሶስተኛ መከራከሪያ ሐሳባችን የሞት ቅጣት የንጹሃን ህይወት ሊቀጥፍ ይችላል። ይሄም በፍጹም ወንጀል አልፈጸሙ ግን በመረጃ አሰባሰብ አቀራረብና ሚዛና ምክንያት በስተት በንጹሃን ላይ ንጹሃን ህይወት በሞት ሊቀጥፍ ይችላል። ይሄ ስተት ደግሞ በፍጹም አይነት ታምር ሊታረም የማይችል መሆኑ ግፉ አድርገዋል። ይህንን ለማስረጃ ለማስደገፍ በአሜሪካ የሞት ቅጣት መረጃ ማዕከል የአሜሪካ የፌዴራል የፊዚክስ ቢሮ ጋር በመተባበር በ2014 በወጣው ሪፖርት መሰረት በ1976 እስከ 2014 መሃል 1394 ሰዎች በሞት ፍርድ ተቀጥተው ከነሱ መሃል 150 የሚሆኑት በስተት የሞት ቅጣት ሰለባ የሆኑ ናቸው። በአማካይ 9 ሰዎች መሃል 9 በሞት ቅጣት ከመቀጡ ሰዎች መሃል አንድ ሰው በስተት ህይወቱን እንደሚያጣ ጥናቱ አስረድቷል። ሁለተኛ መከራከሪያ ሐሳባችን አራተኛ መከራከሪያ ሐሳባችን በሞት ቅጣት ፋንታ ዲመሊክ ጽኑ እስራት የተሻለና ውጤታማ አማራጭ እንደሆነ ወደ 139 መሆኑ የዓለማችን አገራት መርጠዋል። ይሄን ከፍተኛ ተቀባይነት ያገኘበት ምክንያትም ኢዲመሊክ ዝኑ ስርዓት የሚሰጣቸው ጥቅሞች አንደኛው በህይወት የመኖር መብት እንዳይጣስ ያረጋል። ሁለተኛ በሞት ቅጣት ምክንያት ግጥሶ የሚችሉ ሌሎች ተጨማሪ መብቶች እንዳይጣሱ ይከለክላል። ሶስተኛ የስተት ውሳኔዎች ክስተት ተሰጥቶ እንዲታረሙ እድል ይሰጣል። አራተኛ በአድሎን በፖለቲካ በሃይማኖት እና በሰር ልዩነት መሰረት ተደርጎ የሚፈጸም የሞት ቅጣት እንዳይፈጸም ይከለክላል። እና እነኚህ የሚያስረዱን የሞት ቅጣት በፍጹም አይነት ተቀባይነት የሌለው የንጹሃን ሞት በሚቀጥፍና በአለማችን ሀገራትም ተቀባይነት የሌለው መሆኑን ያሳያል። የግሪክራችን ሐሳቦች እንሲል ቅድም ተቃዋሚ ወገኖቻችን ጋር ቀረባቸው ጉዳዮች ላይ አንደኛው ህግን የማስፈን ህግን ፍትህን ለማስፈን ወንጀልን መከላከል የሚቻለው በቅድመ መከላከል ተግባር ነው እንጂ ወንጀል ከተፈጸመ በኋላ የተፈጸመው ህይወት በመቅጠፍ አይደለም። ይሄም የፊዚክስ እና የወንጀል ስነ ስርዓት አላማም አይደለም። ሌላው ደግሞ አቅም ማሳጣት በሚለው ጥፋተኛ መግደል አቅምን ማሳጣት የሚለው አቅም ማሳጣት አይሆንም። አቅምን ለማሳጣት ዳግም ወንጀል እንዳይፈጸም አቅም ማሳጣት፣ እስር ቤት እድሜ ልክ ማቆየት በቂ ማሳጣት መንገድ እንደሆነና ይሄንን ሐሳብ በመጠቀማቸው ስህተት ሐሳቡ ስህተት መሆኑን ያሳያል። አመሰግናለሁ። ቀጥሎ ደግሞ በዚህ በኩል ያላችሁት እነዚህ ባነሱት ነጥቦች ላይ የምትሰጧቸው መልሶች ካሉ 5 ደቂቃ። እሺ፣ አመሰግናለሁ። በተቃራኒ ወገኖቻችን በኩል ከተነሱት ነገሮች አንዱ እና የመጀመሪያው በህይወት የመኖር መብት በምንም ሁኔታ ሊጣስ የማይችል ፍጹም መብት ስለሆነና የሞት ቅጣት ደግሞ ይህንን ስለሚጥስ አግባብነት የሌለው አይነት ነው። ይህንን በተመለከተ ዞሮ ዞሮ መብትንም ሆነ ወንጀልንም ሆነ ሌሎች ነገሮችን ማህበረሰቡ እስካለው ድረስና ማህበረሰቡ ባመነው መጠን የሚያዘጋጃቸውና የሚወስናቸው ነገሮች ናቸው። ከዚህ አንጻር በህይወት የመኖር መብት በየትኛውም ዓለም አቀፍ ማህበረሰብ ስምምነት ውስጥ አስገዳጅ በሆኑ ሁኔታዎች ውስጥ በህይወት የመኖር መብት የማይጣስ መብት ተደርጎ የተቀመጠበት ሁኔታ የለም። ከዚህም በተጨማሪ ትልቁ የሰብአዊ መብት ስምምነት ለምሳሌ ICCPR የሚነሳው ስምምነትን ብንወስድ በህይወት የመኖር መብት በቅጣት መልክ ሊጣስ እንደሚችል እውቅና ሰጥቷል። ከዚህ አንጻር አገራት ይህንን ነገር ምክንያት በማድረግ ነው በየአገራቸው ህግ የሞት ቅጣትን እያካተቱ ያሉት ማለት ነው። ሌላው አይከላከልም ከሚል አንጻር ያነሱን ነገር አለ። ሌሎች መብቶችን ይጥሳልም ብለው ያነሱን ነገር አለ። አይከላከልም ከሚለው አንጻር እኛም ጥናቶችን ለማቅረብ እንደሞከል ነው በህይወት የመኖር መብት ትልቁ መብት ነው ተብሎ ነው አተከራከርን ያለ ነው። መገፈፍ የለበትም በቅጣት መልክም ቢሆን መገፈፍ የለበትም እያል ነው። እና ስለዚህ ሊያስፈራ የሚችለው ትልቁ ነገር ትልቅን ነገር ማጣት ነው። በህይወት የመኖር መብት ትልቁ ነገር ከሆነ ይህን ወንጀል ከሰራ ይህን ትልቁ መብትህን ነው የምናሳጣ አካል ነው። ከዚህ የበለጠ ሊያስፈራ የሚችል ነገር ልንፈጥር አንችልም። ሌላው በህይወት ሙሉ ህይወትን የመታሰረን ያክል ወንጀልን እንዳይፈጸም የማድረግ አቅም የለውም የሚል ነገር አንስተዋል። ለምሳሌ እድሜ ልክ ብናስረው ልንከለክል የምንችለው ከእስር ቤት ውጭ ያሉ ወንጀሎችን እንዳይፈጽም ልናደርገው እንችል ይሆናል። ነገር ግን 10 ሰው ገድሎ ገብቶ አይ የሞት ቅጣት አንፈርድም ብለን ማረሚያ ውስጥ ብናስገባው ማረሚያ ውስጥ 3 ሰው ገድሎ ሊያድር ይችላል። እና ይሄን ሰው ምንድነው የምናደርገው ከዚህ በኋላ ከመግደል ውጪ ወይም የሞት ቅጣት በአግባቡ ከመስጠት ውጪ ምን አማራጭ አለን የሚል ምላሽ ነው ያለን። ሌላው ይሄ ቅጣት ሌሎች መብቶችን የሚጥሳል ተብሎ የተነሳ ነገር አለ። በዝርዝር የትኞቹ መብቶች እንደሚጥሱ ስላላቀረቡልን በትክክል ለመመለስ እንቸገራለን። እንደኛ አስተሳሰብ ሌሎች የሚጥሳቸው መብቶች የሉም።
በመሰረቱ ቁጣትም ደግሞ መብቶችን እንዲጥስ ተደርጎ ታልሞበትና ታስቦ የተሰራ መብቶችን በመጣስና በመክፈፍ እንዲቀጡ በማሰብ የተደረገ ነገር ስለሆነ በደፈነው መብትን ይጥሳል ማለት የሞት ቁጣት ወገር ለሚለው መከራከር ያልሆን አይችልም። በሐሰት የሚፈረድባቸው ሰዎች ይኖራሉ ያለው ጋር በተያያዘ እኛም እናስበው ወይም እናቀርበው ነገር ምንድነው? ይሄ ነገር የመፈጠሩ ነገር እጅግ በጣም ጠባብ ድር ያለው ነገር ነው። ምክንያቱም የሞት ቁጣት ብቻ ሳይሆን ሌሎችም ወንጀሎች በተለይ የሞት ቁጣት ደግሞ የሚሰጥበት ስነ ስርዓት እጅግ በጣም ጥብቅ የሆነ ስነ ስርዓቶችን አልፎ ነው። የሞት ቁጣት ከዛም በተጨማሪ በጣም ልዩ ለሆነ ወንጀሎችና ይዘታቸው በፍርድ ቤቱ በደም መረጋጋት ያለባቸው ጥብቅ ነገሮች ስላሉት እነዛ ነገሮች አጣርቶ ነው የሚሰጠው ፍርድ ቤቱ። ስለዚህ አንደኛ በጥብቅ ስነ ስርዓት ነው የሚያልፈው። ያን እንኳን አልፎ ፍርድ ቤቱ ውሳኔ የሚሰጠው ከምክንያታዊ ጥርጣሬ በላይ በሆነ የማስረጃ ግምት ነው። ያንንም አልፎ ራሱ ዘመናዊ የሆኑ እንደ ዲኤንኤ አይነት ምርምሮችንም ተጠቅሞ በሐሰት እንኳን ፈረደበት ቢባል እስከ ከፍተኛው የህገ መንግስት አጣሪ ኮሚቴ ድረስ ይግባኝ የመጠየቅ መብቱ የተጠበቀ ነው። ይግባኝም ጠይቆ ራሱ ማይሳካው ይም ሌላ እድል አሁንም ይኖረዋል። በይቅርታ በምህረት የመውጣት እድል ይኖረዋል። ያንንም አልፎ ራሱ የሞት ቁጣት በባህሪው በሌላ ሶስተኛ አካል ማለት ከጁዲሻል ወይም ከህግ አስፈጻሚ ውጪ ከህግ ተርጓሚ ውጪ ካልጸደቀ የማይፈጸም ከመሆኑ መነሻነት እዛስ ከመፈጸም ድረስ እነዚህን ነገሮች ሁሉ ውስጥ ሲያልፍ ሰውየው በስተት የመፈረዱ ወይም በስተት ለሞት መዳረጉ እድል ዝቅተኛ ነው የሚል ሐሳብ ነው ያለን። ይሄን ሁሉ አልፎ ግን ይሄን ሁሉ አልፎ ሊፈጸም ቢችል እንኳን የሞት ቁጣት ይቅር ወደሚለው መደምደሚያ ሊያደርሰን የሚችል ምክንያት አይደለም። እንደዚሁም ከቀደምም ካነሱት ጋር በተያያዘ ወንጀልን በትክክል አይከላከልም የሚለውም ቢሆን እነዚህ አንዳንዱ በተናጠል አንዳንዶቹ አላማዎች በትክክል አልተሳኩምና የወንጀል ህጉ ላይ የሞት ቁጣት መነሳት አለበት ብለን እንችላለን። ምክንያቱም በባህሪያቸው ሁሉም ቁጣቶች የተሳካላቸውን የተቀደላቸውን አላማ በአግባቡ ሊያሳኩ ይችላሉ። በአግባቡ አላሳኩምና እናስወግዳቸው ምንል ከሆነ ሁሉንም ቁጣቶች ያስወግደን ያለምንም ወንጀለኛ መቅጫ ህግና ያለምንም ወንጀል መቅጫ ስነ ስርዓት ነው ማለት ነው የምንቀመጠው። ምክንያቱም ስርዓትንም ብንመለከት ስርዓት 100% ሊያስተምር ባለመቻሉ ነው ሪሲዲቪስት ወይም ደግሞ ተደጋጋሚ ወንጀለኛ የሚባል አይነት ኮንሴፕት እና አስተሳሰብ የመጣው። የመጀመሪያው ስርዓት ሊያስተምረው ስላልቻለ ሌላ ጊዜ እንደገና እስር ቤት የሚመጣ ሰው ማለት ነው። እና እነዚህ ነገሮች ናቸው ያሉት። ከዚህ በተጨማሪ ደግሞ ተጨማሪ መብቶችን ይጥሳል ያለው ነገር ተጨማሪ መብቶች የቶች እንደሆነ በትክክል እንትን አላሉም። 139 ሀገሮች መምረጣቸውን እንደማስረጃነት ቀርቧል። እኛ አሁን እያልን ያለነው ሀገሮችን የመምረጥ ያለመምረጥ ሁኔታ ሳይሆን ሪሊ የሞት ቅጣት መኖር አለበት የለበትም ከሚለው አንጻር ስለሆነ ያን ያክል ጠቃሚ ሆኖ አላገኘነውም። የወንጀል ከመከላከሉም አንጻር በተያያዘ ያው ጥናቶች ብዙ ጥናቶችን ለማቅረብ ሞክረናል። ከዛ ጋር ይሄ የመበቀያ ብቻ ነው የሚል ነገር ለመጠቀም ሞክረዋል። በመሰረቱ መንግስት የሚቀመጠው የማህበረሰቡ ጥቅም ፍላጎት ቫልዩ ምንለውን ነገር ለማስጠበቅ ነው። እና መበቀል ስንል ምንድነው? አንድ ማህበረሰብ ወንጀል ሲፈጸምበት የሆነ ነገር ይጎልበታል፣ መበሳጨት፣ መረበሽ ይደርስበታል። 10 ሰው መንገድ ላይ ገሎ ቢገባ አንድ ሰው አስቦበት አለሞበት መጥቶ ማህበረሰቡ ምንድነው የሚሰማው? ያን ነገር መንግስት እንዲመልስለት ይፈልጋልና ይሄንን ነገር ደግሞ አንዳንዴ በሞት ቁጣት ብቻ ሊሆን ይችላል የምናደርግለት። ስለዚህ ከዚህ አንጻር መሆን አለበት ነው። ሌላው በህይወት የመኖር መብት ጋር ትልቁ መብት ነው። በምንም ነገር ልናጣው አንችልም ካልንኮ ለንጹሃኑ ማሰብ መቻል አለብን። አስቡበት አልሞበት አቀዶበት ወንጀል ለመስራት ለጓጓሰው ብቻ ሳይሆን በሱ ጥፋት አሁን ሳንገድለው በመቅረታችን ደግሞ ሊሰራቸው በሚችሉ ወንጀሎችና ካሁንም በኋላ ደግሞ እሱን ባለመከልከላችን ሌሎችን ባለመፍራታቸው በመፈጸሙ ብዙ ሰዎች ሊሞቱ መቻላቸውን ታሳቢ በማድረግ ለሞት ቅጣት እቁና መስጠት አለብን እንላለን። እናመሰግናለን። አመሰግናለሁ። ሰዓት ደርሶታል። እንትን ተቀጣው ተቃውሞ ወገኖቻችን መነሻውና መነሻው የማይገናኙ የተለያዩ ብዙ ስህተቶችን ሰርተዋል። ከስህተቶቹ መሀል ፊትህን ለማስፈን ሰውን መግደልም ፊትህን ማስፈን አይደለም። ፊትህን ለማስፈን ወንጀል ከመከሰቱ በፊት ለወንጀል አጋላጭ የሆኑ ጉዳዮችን በማውጣት ወንጀል እንዳይፈጸም ማድረግ ይቻላል እንጂ ወንጀል ከተፈጸመ በኋላ የጥፋተኛን ህይወት ማጥፋት ይሄ ከኃላፊነት ማምለጥ ነው እንጂ ፊትህን መስራት አይደለም። በስመ ፊትህም ኢፍትሃዊ የሆነ ድርጊት መፈጸም ነው። ሌላኛው የህፃናት መብትን ለመጠበቅ ሲባል ወንጀለኛ ይገደላል የሚለው ይሄ ተቃራኒው ነው። ወንጀል አንድ እናት ወይም አባት በተለያዩ ምክንያት ወንጀል በሰራ አሁን አባቱን ወይም እናትን በሞት መቅጣት እንግዲህ የህፃናት በህይወት የመኖር ምግብ በማግኘት መብት እንዳላቸው እየተታወቀ አባት እናት መግደል ህይወት እንዳይኖሩ ከማድረግ በተጨማሪ ስነ ልቦናው ከፍተኛ ጉዳት እንደሚደርስባቸው ጥናቶች ያስረዳሉ። እና ይሄ ተጨማሪ መብቶችን ይጥሳል የሚለው ይሄንን ለማመልከት ነው። በተለይ ደግሞ ሰውዬ ጥፋተኛውን ለመግደል የሚጠቀሙት የመግደያ መሳሪያ ወይም ሰደ ማንኛውም ሰውን የሚገል መሳሪያ
ስለዚህ እንዴት አርገ ነው እኩልነት መብትን ይጻረራል ምን ነው አመሰግናለሁ የተነሳን ጥያቄ ለመመለስ ያህል ቀደም ለማብራራት እንደሞከርነው በጣም በጠባብ ሁኔታ ሊፈጸም እንደሚችል እናምናለን እኛም ነገር ግን እንደ በብዛት እንደዚህ ያስፈራ በሚችል በጣም ያሰጋ በሚችል መልኩ እና ከሌሎቹ ወንጀሎች በሰጠን ሊፈጸሙበት ከሚችሉት በበለጠ ሊፈጸም አይችልም ነውና እነዚህን ስነ ስርዓቶች ሁሉ አልፎ ግን የሚፈጸም ቢሆን በርግጥ አይፈጸምም በጣም ጠባብ ነው ለዚህም አሜሪካ ላይ ተሰራ አሶሺየት ፕሮፌሰር ፖል ክራስ የተባለ ሰው 1993 ዓመተ ምህረት ላይ በሰራው ሪሰርች ምንድነው ያለው ይሄ ነገር በጣም ይሄ በዚሁ ላይ ጉዳይ ሰርቶ ምንድነው ያለው እንደዚህ የሚፈጸሙት በጣም አናሳ ሁኔታዎች ላይ መሆኑን አረጋግጧልና ከዚህ ላይ የምንረዳው ነገር ምንድነው የሚፈጠረው በጣም በአጋጣሚ ነው በአጋጣሚ ተፈጠረ የሚለው ግን የሞት ቅጣትን እናሶግድ ለሚለው በቂ ምክንያት አይደለም ወደዛ መደምደም ያላደርሰን አይችልም ምክንያቱም ሌላውም ቅጣት በስተት ይጣሳል ስለዚህ ገና ለገናው ስራት በስተት ተሰጠና እናንሳው ሞትን በስተት ተሰጠና እናንሳው ልንል አይገባንም እንደዛ ካልን ደግሞ ምንም የወንጀለኛ መቅጫ ህግና ቅጣት አይኖርም ነው ከዛ በተጨማሪ ግን ማሰብ ያለብን እንደዚህ በጥርጣሬ ማናስር ከሆነ የሚመጡትንስ ከዛ ቀጥሎ ምን ሊሆን ይችላል የሚለውን አውቀናል ቀደም እንዳልነው ሰውየውን አይ ይሄን በስተት ሊሆን ይችላል ያን በስተት ሊሆን ይችላል ይያልን የሚገበውን የሞት ቅጣት ማንሰጠው ከሆነ አንደኛ ሰውየው ባለመሞቱ ሌላ ድር ካገኘ ወንጀል ሊፈጽም ይችላል ሁለተኛ ምንም የሞት ቅጣት አለመኖሩን ሲያቅ ሌላው ማህበረሰብም በጣም መፍራቱ ይቀንስና ወንጀል ለመስራት እንደማበረታቻነት ይሆንብናል ማለት ነውና ማየት ያለብን ይሄኛው ብቻኛ አላማውስ ካልሆነ ድረስ ይሄን 100% የሚያሳካ እንኳን ባይሆን ሌሎችም አላማዎች ስላሉት ሞት ቅጣት ይወገድ ለሚለው በቂ ምክንያት አይሆንም የሚል ነገር ነው ያለን እንጨምረው ካለ በህይወት ማለት የሞት ቅጣት በእኩልነት ላይ እኩልነት መብትን ይጥሳል ያለው በእንትን ነው አብሰኛው ጥናቶች እንደማስረዱት የሞት ቅጣት ሰለባ የሚሆኑ በሰር ለምሳሌ አሜሪካን ምሳሌ እንዳነሳነው በጥቁሮች የአሜሪካ አጠቃላይ ህዝብ 13% ብቻ የሚሆኑ ግን በሞት የሚቀጡት ከሞት አጠቃላይ የሚቀጡ ሰዎች 50% ወይ 45-50% የሚሆኑት ጥቁር ናቸው ጥናቶች እንደማስረዱ ይሄ እንትን ያሳያል በዘር ልዩነት በፖለቲካና በሃይማኖት ልዩነት በተለይ ደግሞ ትልቁ ሚና ይሰራ የሚጫወተው የሀብት ልዩነት ነው አንድ ሰው ወንጀል ሰርቷል ከተባለ ግሰ ጀምሮ ወንጀሉ በሞት ያስቀጣል ተብሎ ተከሰሰበት ግሰ ጀምሮ ሀብት አለው የራሱን አቅም አለው ኮምፒተንት ሆነ ተበቃና የመቅጠር የራሱን መከላከልና ጉዳዩን እስከመጨረሻ የመከላከል አቅም ይኖረዋል ሀብት ለለው ግን አብዘኛን ግሰ ተበቃ የሚቆምለት በመንግስት ነው በመንግስት ሲቆምለት ደግሞ በተለያዩ ምክንያቶች አቅም የሌለው ዲፌንድ የመከላከል አቅም የሌለው ብዙ ዝግጁት የማያርግ ማድረግ ምክንያቱም ግል ተበቃን ለራሱ ማቆምና በመንግስት የማግኘት ልዩነት ስለመፈጠር እሱ በበቂ ሁኔታ ይግባኝ ድረስ ራሱ የመከላከል አቅም ስለማይኖረው በስ በኩል ልዩነት ይኖራል ስለዚህ ሁሉም በኩል ፊቱ ሁሉ ፊቱ በፊቱ ሁሉ በኩል ፊቱ ፊት በፊት ሁሉ እንደን በኩል ሀብት ብሮራቸው ኖሮ ይሄ የማለያየት ሁኔታ አይኖርም ነበር ሌላው ስደት ራሱ ሲፈጠር አቅም ያለው ሰው ነው ይሄ በስደት ወይም ስደትን ፊገር አውጥ ማለት ለይቶ ማውጣት የሚችለው አቅም ያለው አቃቤ ህግ አቆምቶ ለራሴ አቆምቶ ተበቃ ነው የህግ ሰቃፊ ጥሎ ብሎ በሚገባ ህጎችን እና ስደቶችን አጣርቶ እስከላይ መከታተል የሚችለው እንጂ አቅም ከሌለው እስከላይ መከታተል ስለማይገባኝ ደረጃ መከታተል ስለማይችል ዲኤንኤ ምርመራ ወገኖቻችን እንዳሉ ዲኤንኤ ምርመራ ራሱ እንትን ራሱን አስመርምሮ ወንጀል አይደለም ማለት የሚችለው ራሱ አቅም ያለው ሰው ነው እስከ ሲሄድና ከለ ሂደት መሄድ የሚችለው ስለዚህ እንዲህ አይነት በተፈጥሮ እኩል ሆነ ነው ወለን ግን በሀብት ልዩነት እኩል አልሆን ይሄም እና በዚህ ሀብት በተፈጥሮ እኩል ሆኖ ተወለደውን ሰው በሀብት ልዩነት በሞት ቅጣት የተለያየ እንትን በተመሳሳይ ጉዳይ ላይ በተለያየ ሲቀጡ ይሄ የእኩልነት መብት እየጣሳል ያለው በሳንሳር ባመሰግናለሁ ከቤቱ ጥያቄዎች ካሉ ሁለት ጥያቄዎች ለእያንዳንዱ ቡድን መጠየቅ ይችላል ለሚሉት ግሩፖች ነው ለምሳሌ አሁን በእንትን ምንድነው እሱ ሞት ፍርድ የሚፈረድባቸው ሰዎች ብዙ ጊዜ በትክክልም ወንጀለኝነታቸው ሳይረጋገጥ ሊፈረድባቸው ይችላል ማለትም ማተር ኦፍ ኤቪደንስ በኤቪደንስ ጉዳይ ማለት ነው በትክክለኛ በሆነ መንገድ እነሱ መፍረዳቸው እርግጥ ባልሆነበት መበል እርግጥ ነው ግን ኤቪደንስ ከመቅረብ ችሎታ አንጻር
ሊፈረድባቸው ይችላል። ከዛ በኋላ የሞት ፍርድ ተፈርዶባቸው የሞት ቅጣቱ ከተበየነባቸውና ሞት ፍርዱ ተፈርዶባቸው ከሞቱ በኋላ በእውነትም እነዛ ሰዎች መግደላቸው ማለት መግደላቸው ያንን ፍርድ ያንን ቅጣ ወንጀል አለመፈጸማቸው ቢረጋገጥና ምንድነው ለነሱ የሚኖረን ሪሜዲ ለሞት ሰዎች ነው የኔ ጥያቄ። እሺ እነሱ ነው የምጠይቀው። የሞት ቅጣት አለ መኖር አለበት ያላችሁ ማለት የህግ አላማ ሲጀመር ወንጀለኛ ማስተማር ነው። ስለዚህ እዚህ ቦታውን አንድ ሰው ወንጀል ሰርቶ ከሞተ በኋላ ምኑን ነው የተማረው? ወይስ ቢያንስ ሰውየውን ይዞ አሰቃይቶ በቃ የመጨረሻ ቅጣት መውሰድ ነው እንጂ ከሞተ በኋላ አሁን በኢትዮጵያ ጋር እንደው ሞት እንደረፍት ነው የሚቆጠረው። ስለዚህ 20 ሰው ይግደል 50 ሰው ይግደል ከሞተ በኋላ ቫልዩ ምንድነው? ምኑን ተማረ ማለት ፈልጌ ነው። አመሰግናለሁ። የኔ ጥያቄ የሞት ቅጣት መኖር የለበትም በሚሉት ተከራካሪ ቡድኖች ጋር ነው። እንደምታውቀው የወንጀል ህግ ሲወጣ የተለያዩ አላማዎች አሉት። ካሉት አላማዎች አንዱ የወንጀል ህግን የወንጀል ወደፊት እንዳይፈጸም መከላከል ነው። ያው ማስተማርም እንዳለ ሆኖ ወንጀል ደግሞ ለወደፊት እንዳይፈጸም መከላከል ነው እና የወንጀል ህግ ወይም የወንጀል ቅጣት መኖር የለበትም በሚሉበት ሰዓት የሞት ቅጣት መኖር የለበትም በሚሉበት ሰዓት ለወደፊት ያሉት ሌሎች ወንጀሎች ወንጀል የሚሰሩ ሰዎች ወንጀልን እንዲፈጽሙ አያነሳሳም ወይ? ይሄ ደግሞ ለህይወት የሰው ልጅ ለህይወት የሚሰጠው ዋጋ እየቀነሰ አይመጣም ወይ? ለምሳሌ ህይወት ያጠፋ አካል ዝም ብሎ በሪግሮስ ኢምፕሪዝመንት ነው ይሻል ዝም ብሎ በስራት የሚቀየርለት ከሆነ ቅጣቱ ህይወትን አጥፍቶ ሌሎችም ደግሞ ውጭ ኑሮ የከበዳቸው ሰዎች አሉ። እኔ ከሞትኩ ሰርዶ አይብቀል የሚል አመለካከት ያላቸው ሰዎች እስር ቤት መኖር የሚፈልጋሉ ኢንቴንሽናሊ ወንጀል ፈጽመው ማለት ነው። ስለዚህ ሰው ገድዬ አልገደልም እኔና መታሰር ብቻ ስለሆነ እኔ ደግሞ መታሰር ፈልጋለሁ ውጭ ኑሮ ተወዶብኛል እስር ቤት ገብቼ መኖር ፈልጋለሁ እያሉ ለህይወት የሚሰጠው ዋጋ እየቀነሰ ሰዎች ህይወትን ያጠፉ የሰው ህይወት ያለው ቫልዩ የሚሰጠው አክብሮት እየቀነሰ አይመጣም ወይና ወንጀል እየተስፋፋ አይመጣም ወይ? እንዴት ነው ያያችሁ ለማለት ፈልጌ ነው። አመሰግናለሁ። ቅድም ኩሌ ተናገረው 13% ኮንስቲቲዩት የሚያርግ ብላክ አሜሪካን 50% ቅጣት ይቀጣሉ። ስለዚህም አንቲ ማለት ነን ዲስክሪሚኔት ያደርጋል ማለት ነው ያላችሁና ይሄ በነን ዲስክሪሚኔሽን መርኩስ መታየት አይችልም ወይ? ማለት 50% ተቀጥ ማለት 13% ስለሆነ እነሱ 50% ተቀጥቷል ሌሎቹ 73 87 አካባቢ ሌላ ፐርሰንት ተቀጥ ማለት ፕሮፖርሽናሊቲ በዛ አንጻር ያየው ነው ወይ? ብላኮቹ በጣም ጥፋት የሚያጠፉ ከሆነ 50% መቀጣት አለባቸው። ትክክል ነው። የሚያጠፉ ዋይቶች ደግሞ ትንሽ ፐርሰንት መቀጣት አለባቸው። ይሄ በሌላ ቋንቋ ኢኳሊቲም ወደ ኢኳሊቲ መርህም ሊወስድ ይችላል። እሺ የመጀመሪያው ጥያቄ አንድ ወንጀለኛ ወንጀል መፈጸሙ ሳይረጋገጥ የሞት ቅጣት ሊፈረድበት ስለሚለው በመጀመሪያው አንድ ሰው ወንጀለኛ ነው ብሎ ለመወሰን ራሱ የምንጠቀመው ስታንዳርድ ቢዮንድ ሪዝናብል ዳውት ወይም ከምክንያታዊ ጥርጣሬ በላይ የምንለው ስታንዳርድ ተጠቅመን ነው ወንጀለኛ ነው የምንለው። ይሄንን ስታንዳርድ ተጠቅመን ወንጀለኛ ነው ከማለትም በላይ ደግሞ የሞት ቅጣት ሊወሰንበት ሲል የምንጠቀመው ፕሮሲጀር በጣም ከሌላዎች ወንጀሎች በተለየ በጣም ስትሪንጀንት የሆነ ፕሮሲጀርን ተጠቅመን ነው የሞት ቅጣት ሊፈረድበት የምንለው። ይሄም ራሱ ከተፈረደበት ቅድም እንደተናገር ነው አፒል ይግባኝ ማለት እድል ይኖረዋል እስከ የመጨረሻው ፍርድ ቤት ድረስ ማለት ነው። እንደዚህም ሆኖ ስህተት የሚሰራበት ከሆነ የሞት ቅጣቱ ሊጸድቅ የሚችለው በሌላ አካል ነው። በእኛ ሀገር በርዕሰ ብሔር ውስጥ ጸድቅ ብቻ ነው ሊፈጸም የሚችለው። ሌላ ደግሞ ቢጸድቅም ራሱ ይቅርታና ምሕረትን የመጠየቅ እድል ስለሚሰጠው የወንጀለኛ በእነዚህ ሁሉ ፕሮሰሶች ውስጥ አልፎ በተሳሳተ ምክንያት ወደ የሞት ቅጣት ይፈረድበታል ለማለት አያስችለንም። ይህም ራሱ ቢከሰት ከስንት አንድ ጊዜ ይሄ ራሱ ቢከሰት የሞት ቅጣት ይቅር ሊያስብለን አይችልም። ምክንያቱም ሲስተሙን ማስተካከል ዳኞችም የሚገባቸውን ነገሮች ከግምት ውስጥ አስገብተው ትክክለኛ ፍርድ እንዲሰጡ ማስቻል በአጠቃላይ የጁዲሻል ሲስተሙን ማስተካከል ነው እንጂ መፍትሄ ሊሆን የሚችለው የሞት ቅጣትን ከህግ ውስጥ መደምሰስ ተገቢ አይሆንም። መስተካከል ያለባቸው ነገሮች ተስተካክለው ነው ይህን አይነት ኤረሮች ማስቀረት ነው የሚችለው እንጂ ይቅር ለማለት ይሄ በቂ ምክንያት ሊሆን አይችልም። ስለዚህ የሚሰሩትም ኤረሮች የመኖር ትላቸው በጣም ትንሽ ነው ማለት ነው። ተጨማሪ ሳስላለን መጠቀም ይችላልውኝ እና ከዚህ ጋር በተያያዘ ምንድነው ቅድመን ተጠይቀን መልሰናል። በስተት ሊወሰንባቸው የሚችል ሰዎችን በተመለከተ የሞት ቅጣት ብቻ ስናይ አይደለም ይሄ ነገር ትዝ ሊለን የሚገባው። ቅድም እንዳልነው ሁሉም ቅጣቶች ላይ ቅጣቶች በስተት ሊሰጡ ይችላሉ። በተቻለ መጠን ሀገራትና መንግስታት ማድረግ ያለባቸው ስተቶች እንዳይፈጠሩ እስከመጨረሻው መጣር ነው። የፍትህ ስርዓቱን አቅም ማሳደግ ነው። ይህንን ሁሉ አድርገው ግን በጣም ከብዙ ሁኔታ በኋላ በአጋጣሚ ግን የሚፈጠር ከሆነ ስለሚለው ነገር ላይ ስንመጣ
እንደምታወቀው ሊፈጠር ይችላል ማንኛውም ሰው ፍጹም አይደለም ማንኛውም ሰዓትም ፍጹም አይደለም ከዚህ መነሻነት በስተት ሰው የምትቀጣ ሊቀጣ ይችላል ግን ገና ለገናው ይሄን ከስንት አንድ ጊዜ ሊፈጠም የሚችል ነገር ፈርተን ሙሉ በሙሉ የምትቀጣትን ብናስወግድ ምንድነው የሚሆነው ውጤቱ የሚለውን ማየት መቻል አለብን የምትቀጣትን አስወግደን ማለት ከዛ በኋላ የሚሆነው ነገር ምንድነው አንደኛ ሰውየው ራሱ በጥርጣሬ ወጣ እንጂ ንጹህ መሆኑ እርግጠኛ አይደለም ስለዚህ ወጥቶ እድሉን ካገኘ እንደውም እኮ እርግጠኛ ካልሆን ማረሚያ ቤት እንኳን አይደለም እናስገባው በነፃ ነው የምንለቀው ስለዚህ ተጨማሪ ወንጀሎችን የማይሰራበት ምክንያት የለም በብዛት እንደ አይነት የምትቀጣት የሚያስቀጡ ወንጀሎች በባህሪያቸው ምንድናቸው ወንጀልን ስራዬ ብለው የሚሰሩ ሰዎች የሚሰራቸው ወንጀሎች ናቸው ለኑሯቸው ሀብት ለማግኘት እንደ አስቡባቸው አለመውባቸው ማለት ነውና እነዚህን ሰዎችን ገና ለገናው ከስንት አንድ ጊዜ ለሚፈጠር ትንሽ ጥንቃቄ ወይ ጥርጣሬ ብለን የምንለቅ ከሆነ ውጤቱ የከፋ ነው የሚሆነው እጅግ በጣም የከፋ ውጤት ይኖረዋል የብዙሃኑን እየሳሳንለት ያለውን የንጹሃንን ህዝብ ህይወት ነው ምንቀጥፈው ማለት ነውና ስለዚህ በዚህ መነሻነት ብቻ ይሄ ገና ለገናው እንዲ ሊፈጠር ይችላል በሚል ከመጥበቡ አንፃር አናሳ ከመሆኑ አንፃር የሞት ቅጣት ይወገድ ወደሚል ድምዳሜ ላደርሰን አይገባም እንደዛ ካሰብን እኮ ቀደም እንዳልነው ሌሎችም ቅጣቶች ይሳሳታሉ እነዚህ የተሳሳቱ ቅጣቶች በሚነሱ ወደሚል ድምዳሜ የሚሄድ ከሆነ ምንም ቅጣት አይኖርም ማለት ነው የሚሆነው በደንብ ሰፋ ብለን ስናየው ማለት ነው ስለዚህ ማድረግ ያለብን የፍትህ ስርዓቱን አቅም ማሳደግ በተቻለ መጠን ጉዳዮች በስተት እንዳይወሰኑ ስተት እንዳይሰራ የተቻለው ጥንቃቄ ማድረግ ነው ይህንን ለማድረግ ደግሞ አብዛኞቹ የሞት ቅጣት የሚጥሉ ህጎች የተለየ የሆነ ስነ ስርዓት ያስቀምጣሉ አንደኛ የወንጀሎች ይዘት በራሳቸው ከባድ ከመሆናቸውና የተለየ ከመሆናቸው የተነሳ በልዩ ሁኔታ ነው እንትን የሚሉትና ከዛ በተጨማሪ ደግሞ አወሳሰኑ ራሱ ስነ ስርዓቱና ብዙ ቦታ መብቱን ጠይቆ የማስከበር ነገር ስላለው በስተት አይፈጸምም ከተፈጸመም ውጤቱ እናንተ እንደምትሉት የሞት ቅጣት ያስወግድ ሊባል የሚችል አይደለም በሚል ነው የመጀመሪያውን ጥያቄ የምንመልሰው ሁለተኛውን ጥያቄ በዚሁ ለመልስ ያው 5 ደቂቃ ስለላለኝ ማለት ነው ያገነ ጓደኛ ነሳው ሐሳብ አለ የወንጀል ጋላማ ማስተማር ነው ስለዚህ ሰውየውን ከገደለው ምን ማስተማር ነው የሚል ነገር ለተነሳው ጥያቄው በመሰረቱ የተነሳበት መሰረታዊ ሐሳቡ ስተት አለበት ማስተማር ብቻ አይደለም የወንጀል ህግ ማንኛውም የወንጀል ጋላማና ማህበረሰቡ የሚፈልገው ነገር ማስተማርም ብቻ አይደለም ከዛ ቀጥሎ ሁለተኛው የሰራው ጥያቄው ስተት ደግሞ ምንድነው ምናስተምረው ጥፋተኛውን ብቻ አይደለም መጀመሪያው ምንድነው ወንጀል ህጎች ከማስተማር በዘለለ ወይም ደግሞ ሰውየው ወንጀል እንዳይሰራ ከመስተማር በዘለለ የምንችለውን ያህል ወንጀል እንዳይፈጸም ጠብቀን ወንጀሉ ከተፈጸመ ቅጣት የመስጠት ግዴታ አለብን ነው። ይሄንን እንደውም ወንጀሉ እንዳይካል እንዳይፈጸም እኮ ለመከላከልም እየተጠቀምንበት እኮ ነው። ያ ሰው ተገደለ ማለት ማህበረሰቡ ሞትን በመፍራት የተወሰነ ወንጀል ከመስራት ይቆጠባል፣ ሰውየው ሁለተኛ ወንጀል ከመስራት እድሉ ስለማይኖረው ይቆጠባል። ስለዚህ ወንጀል የመከላከልም ግዴታ አለብን፣ ከተፈጠረ የመቅጣትም ግዴታ አለብን። ማስተማር ብቻኛው የወንጀል ህግ የመቅጫ አላማ ስላልሆነ ማለት ነው። አምስለካ ነገር ሰ እሺ እናንተ ደሞ ለተንሱ ጥያቄዎች መልስ እሺ የመጀመሪያን ጥያቄ እኔ መልሳለሁ አንደኛ የወንጀል ቅጣት አለመኖሩ ወንጀልን አያበረታታም የሚለው ነው እዚህ ጋር መታሰብ ያለበት ነገር የመጀመሪያው መታሰብ ያለበት ነገር ምንድነው የወንጀል ቅጣት ማለት በአንዲት ሀገር ውስጥ ወንጀል አይፈጸምም ማለት አይደለም ለዚያውም የወንጀል ቅጣት ያለባቸው ሀገራት ላይ በርካታ የሆኑ ወንጀሎች እየተፈጸሙበት ያለበትን ሁኔታ ነው እያስተዋልን ያለ ነው። በሀገራችንም ራሱ በአሁን ባለ በነባራዊ ሁኔታ እንደምናየው ከፍተኛ የሆነ ወንጀል እየተፈጸመ ነው ያለው፣ ግን ኢትዮጵያ የወንጀል ቅጣት እያላት ማለት ነው። ስለዚህ የወንጀል ቅጣት አለ ማለት ወንጀል አይፈጸምም ማለት አይደለም። የወንጀል ቅጣት አንዲት ሀገር ውስጥ ደግሞ የለም ማለት ወንጀል ተበራክቶ ይሄዳል ማለት አይደለም። ምክንያቱም ቀደም በዳታም ለማስቀመጥ እንደሞከርነው ወደ 133 የሚጠጉ ሀገራት ያለ ወንጀል ቅጣት በሰላማዊ መንገድ እየኖሩ ነው ያሉትኝ። ሌላው አምነስቲ ኢንተርናሽናል ባወጣው መረጃ መሰረት ቀደምም ተቀሰነዋል በኢራን በኢራቅና በሳውዲ አረቢያ የወንጀል ቅጣት አለ። ሆኖም ግን በአሁን ሰዓት ከባባድ ወንጀሎችን እያስተናገዱ ያሉ ሀገራት ናቸው እነዚህ ሶስቱ ሀገራት። ስለዚህ የወንጀል ቅጣት አለ ማለት ወንጀል አይፈጸምም ማለት አይደለም የሚለውን በደንብ የሚያስረዳልን ዳታ ነው። ሲቀጥል ደግሞ ወንጀል እንዳይፈጸም በአንዲት ሀገር ውስጥ የወንጀል ቅጣት እንዲኖር ከማድረግ በራሱ መፍትሄ አይደለም። ከዚህ በተሻለ መንገድ የቀድሞ መከላከል ስራዎች በመንግስት በኩል ሊተገበሩ ይገባል። መንግስት ይህንን ተግባር ሳያከናውን በወንጀል ቅጣት ወንጀል መከላከልን አመልጣለሁ ካለ ኃላፊነት መሸሽ ነው የሚሆንበት። ስለዚህ ቀድሞ ማህበረሰቡን የማስተማር ስለወንጀል አስከፊነት መናገር ነው። ሲቀጥል ደግሞ
አንድ ሀገር ውስጥ የሚኖሩ ዜጎችን ሁሉ የወንጀል ቅጣት ስለሌለ እነዛ ዜጎች በሙሉ ወንጀለኞች ናቸው ብሎ ማሰበራሱ አመለካከቱ ፋላሲ የሚታይበት ስለሆነ ጨለምተኝነትን የሚያመለክት ነው። እናመሰግናለን። እሺ እኔ ጓደኛዬ መርሃው ባነሳው ጥያቄ ላይ በዳታው መሰረት በማስረጃው መሰረት ያውን አሜሪካ ውስጥ 13% ትግራይ አሜሪካው አፍሪካዊ በሰረግንዳቸው አፍሪካ ሆኖ አሜሪካው ነው ለዛ 50% ወንጀል ሰራሉ ማለት እነሱ ራሳቸው ወንጀለኞች በሆኑስና በትክክል በምን ይታወቃል የሚለው አሁን ዝም ብሎ 50% ትቁር ስለሆኑ ወንጀል ስለሆኑ እንትን ዝም ብሎ ከመሬት ተነስቶ እንዴት 13% ብቻ መሆኑ ትቁሮች 50% ወንጀለኞች ሆኑ የሚሉ ዝም ብሎ ከመሬት ተነስቶ እንዴት ተብሎ አይደለም። ተጨባጭ ሌሎች ተጨማሪ ማስረጃዎች ተታይተው ነው። ለምሳሌ ከነኚህ ተጨባጭ ማስረጃዎች ለምሳሌ አንድ ትቁር ያው ከመሰረቱ የዘር ቆዳና የሃይማኖት ልዩነት አለ። የኦሪጂን የታሪክ ከየት ነው መጣው ዘርየት ነው የሚል ልዩነት አለ። እሄ ልዩነት ላይ ተጨምሮ አንድ ድቁር ወንጀል ከተፈጸመ ለምሳሌ ሀብት ልዩነት አለ። ሀብት ድቁርና ሀብታም በአሜሪካ ድቁርና ነጭ እንግዲህ ሁሉ ሀብታም እንዳልሆኑ ማስረጃዎች አሉ። እና ድቁር ሆኖ ወንጀል ፈጸመ ማለት እሳ የሚሰሩ ዳኞች ራሱ አሁን ባለበው በፈርጉሰን ግሳት አንድ ጥቁር አፍሪካዊ ጥቁር አሜሪካዊ በፖሊስ እጅ ሲሰጥ ተገሎ ነበር። እጅ ሲሰጥ ማለት ነው ሲማረግ። ይሄ በኋላ ላይ ደግሞ ይሄ ፖሊስ ፍርድ ቤት ሲጠየቅ አብዛኛው ፍርድ ቤት የሚሰሩ ዳኞች 9 ዳኞች አንድ ብቻ ነው ጥቁር፣ 9ኙ 8ቱ ነጮች ናቸው። ይሄን ሰው ፖሊሱ መጠየቅ ሲገባው ወንጀል አልሰራም ፍትሃዊ ስርዓት ተግባሩን ነው እንትን አለው የሚል ይሄ ልዩነት አለ። ሌላው ደግሞ አሁን ሳውስ አፍሪካ አፓርታይድ ደቡብ አፍሪካ አፓርታይድ ማለት እንችላለን። እንደ አይነት የቀድሞ የጀርመኒ በናስ ጊዜ እንትኖች አይሁዶች ወይም ቸውሽ በእንትን ተጋ እንትን በብሱ እንትን ተብለዋል ተገለዋል በናስ እንትን ሲጣሰ ይሄ ምንድነው ስር የሰደደ የልዩነት እና ይሄ ስር የሰደደና በሃይማኖትም በፖለቲካም በሀብትን ልዩነት ከመኖሩ የተነሳ እንዲህ አይነት እንትኖች እስከ መጨረሻ ጥቁር ላይ ወንጀል ተቀነባብሮ ፍርድ ቤት ራሱ ዳኞች ነጮች በሆኑ በይግባኝ ደረጃ ነጭ በሆነ በጥቁሩ ራሱ በሀብት ልዩነት ኖሮ ራሱን መከላከል እስካልቻለ ወይም የተቀነባበረ ወንጀልን ከማቀነባበር ዳኞች ራሳቸው ነጭ ይግባኝ ላይ ያለው ነጭ እና ይሄ ስር የሰደደ አመለካከት ጋር አንድ ላይ ሲደመር ይሄ ነው እንዱኑ ጥቁሮች ሰለባይ እንደሆኑ ባድሎ ሰለባይ እንደሆኑ አድርጎ እንጂ ይሄ ዝም ብሎ ከመዳ ተነስተው 48% ወይም 58% 50% ጥቁር ሆኖ እንደዚህ 13% ብቻ ሆኖ ይሄን አክል ወንጀለኞች ተባሉ የሚባሉ ዝም ብሎ ከመዳ ተነስተው ሳይሆን ተጨባጭ መረጃ ስላለ አመሰግናለሁ። እሺ አሁን ደግሞ ሁለት ተወዳዳሪዎች የመጨረሻ አንኳር የምትላቸው ነጥቦች 3 ደቂቃ ያህል ጊዜ ፈጅታችሁ ተናገራላችሁ ከዛ ደግሞ እነዚህኞቹ የመጨረሻው ንግግር ያደርጋሉ። እሺ አመሰግናለሁ። እንግዲህ እንዳየነው የሞት ቅጣት መወገድ የለበትም በሚለው ሰር ተከራከረናል። ምክንያቶቻችንን በዝርዝር በማስቀመጥ ይሄም ስለፍተ ሲባል ወንጀል ዳግም እንዳይፈጸም ከመከላከል አንጻር እንዲሁም ደግሞ የወንጀለኛነት አስተሳሰብ አቅም ከፍተኛ ከመሆን አንጻር ዳግም ወንጀል እንዳይፈጸም አቅም ከማሳጣት አንጻርና ስለብዙ ምክንያቶች ስለሌሎች ምክንያቶች የሞት ቅጣት መወገድ የለበትም በሚል አቋማችንና ሳይተን ተከራክረናል። ከዚህም በተጨማሪ በተቃዋሚ ወገኖቻችን በኩል የተነሱት ሐሳቦች ያናክል በቂና የሞት ቅጣት ይወገድ ሊባል በሚችል መልኩ የቀረቡ ባለመሆናቸው ለምሳሌ ለመጥቀስና ለማጠቃለል ያክል አድሏዊ በዘር በሃይማኖት በብሔር ላይ በመናምን የሚመሰረት ነው በሚል ያነሷቸው ነገሮች አሉ። በመሰረቱ እነዚህ ነገሮች ሁሉም ሀገር ላይ የሚፈጸሙ አይነት ስህተቶች አይደሉም። አሜሪካን ብቻ ምክንያት በማድረግ ይሄንን ድምዳሜ መውሰድ የተሳሳተ ነው። ከዛም በተጨማሪ በብዙ እንደዚህ አይነት ነገሮች የሚፈጠሩ ከሆነ ይሄ ራሱ የሰባው የሚጥሰስ ስለሆነ ራሱን ችሎ መከላከልና ፈጻሚውን አካል ወደ ተጠያቂነት ማምጣት ነው እንጂ አፈጻጸሙ ላይ ችግር አለበት ወይም ችግር ይኖርበታል በሚል ቅጣቱን መንቀፍ ተገቢ አይሆንም። ከሌላም ከብዙ አንጻር አነሳቸው ለምሳሌ ሌላ መብት እንዲጥሳል በሚል እንግዲህ በግልጽ እንተማይሩት አሁን ኢሰብአዊ ሆነ አያያዝ ያመጣል የሚል ነገርም እንደዚሁ አንስተዋል። በመሰረቱ ኢሰብአዊ አያያዝ በእርግጥ ከሌሎች መብቶች በተቻለ ወደ ፍጹማዊነት የቀረበና በምንም ሁኔታ እንዳይጣስ የሚመከር መብት ቢሆንም የሞት ቅጣትን ስንፈጽም ግን የሚደርሰው ስቃይ እንደ ሰብአዊ መብት ወይም ኢሰብአዊ አያያዝ ከኢሰብአዊ አያያዝ ከመቆጠብ የሚለው መብት እንደማይ
ይሄን ነገር ይቀርታ እሺ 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 ይሄን ነገር ይቀርታ እሺ
ለሞት ቁጣ ወይም ቁጣቶችን በመፈጸም የሚደርሱ በተፈጥሮ እና ሰግዳቸው ማንቻቸው ስቃዮች እንደ ስቃይ አይቆጠሩም ብሏል። ስለዚህ የሞት ቁጣትን በመፈጸም አንጻር የሚደርሱብን እነዚህ ሊወገዱ የማይችሉ ተመጣጣኝ ስቃዮች እንደ ስቃይ አይቆጠሩም። ስለዚህ የሞት ቁጣትን ስንፈጽም ሟቹ ላይ ሊደርሰው የሚችለው ስቃይ እንደ ስቃይ ስለማይቆጠር ይሄንን መብት እንደ ጣሰን አይቆጠርብም ነው። በአጠቃላይ ስንመለከተው የሞት ቁጣት ሊኖር ይገባል የሚያስብሉት ምክንያቶች እነዚህ ሆነው መኖር የለበትም ሊያስብል የሚችል ደግሞ ይሄን ያላ አጥጋቢ ምክንያት እና እዚህ ድምዳሜ ላይ ማድረስ የሚችል በቂ ምክንያት ባለመኖሩ መነሻነት የሞት ቁጣት መወገድ የለበትም። ይልቁንም በተሻላ አፈጻጸምና እነዚህ በአፈጻጸም ላይ ያሉት ስህተቶች ቀርፎ በተሻላ አፈጻጸም አገራት ሊጠቀሙበት ይገባል የሚል ድምዳሜ ላይ የሚያደርስ ክርክር አድርገናል ብለን እናምናለን። እናመሰግናለን። እናመሰግናለን። ከተቃራኒ ወገኖች የተነሳው በአብዛኛው በጥናት ላይ ያልተደገፈ የግለሰቦችን አመለካከት ላይ የተመረከዘ ነው። ይህ ደግሞ ምንም አይነት ድምዳሜ ላይ እንድንደርስ የሚያስችለን ሐሳብ አይደለም። እኛም እንደማጠቃለያ ሐሳብ የሞት ቁጣት በተፈጥሯዊ በህይወት የመኖር መብትን ይጥሳል። ማህበረሰብ ከወንጀል እንዲቆጠብ የማስተማርም ሆነ የማስፈራራት ዓላማ እንደሌለው በማስረጃ በተቋም ደረጃ ተባበሩት መንግስታት ድርጅትም ከመነጨ ማስረጃ መሰረት በማድረግ ይህንን ለማስረዳት ሞክረናል። እንዲሁም የሞት ቁጣት የበቀል እርምጃ በመሆኑ ኢሞራላዊና ኢሰብአዊ ነው። እንዲሁም ኋላ ቀር የመቀጣጫ መንገድና ባርሎ የሚተገበር እንደሆነ በበቂ ማስረጃ አስደግፈናል። እንዲሁም በስተት ህይወታቸውን የሚቀጠፉ ብዙ አይነት ዜጎች አሉ። በህይወት የመኖር መብት እንግዲህ ሁሉም ሰው በዚህ ምድር ላይ ላንድ ግዜ ብቻ ሊተገብረው የሚችል ወይንም አንድ ግዜ ብቻ ለሰው ልጅ በህይወት ለመኖር በተፈጥሮ የሚሰጥና ሁሉም ሰው አንድ ግዜ ብቻ ሊተገብረው የሚችል የመኖር መብት ነው። ስለዚህ በስተት የተጣሰን መብት በምንም አይነት መንገድ ልንመለሰው እንደማንችል በበቂ ሁኔታ አስረድተናል። በዚህም ምክንያት በአሁን ሰዓት ዓለማችን የሞት ቁጣት ሊወገድ እንደሚገባ መግባባት ላይ እየደረሰ መጥቷል። በአይሲሲፒአር ወይንም በዓለም አቀፍ የሲቪልና የፖለቲካ መብት ሰነድ ኦፕሽናል ፕሮቶኮል ላይ በተጨማሪ የሞት ቁጣት ሊወገድ እንደሚገባ ተቀምጧል። ስለዚህኛም የሞት ቁጣትን እንቃወም እንላለን። እናመሰግናለን። እሺ ተወዳዳሪዎችን ከልብ አመሰግናለሁ። እሺ ስናይ እና እንደከታተል እንደነበረው በሁለቱም ወገን ሲቀርብ የነበረው ክርክር በጣም ጥሩና አሳማኝ መስረጃዎች ሲቀርቡ ነበር። እንግዲህ ቢሆንም ውድድር ስለሆነ አሸናፊ መለየት ግድ ስለሆነ አሸናፊ ተለይቷል። በዚህ መሰረት ሐሳቡን በመደገፍ ሲከራከሩ የነበሩት ከፍተኛ ነጥብ በመግኘት 86.15% ነው። ሐሳቡን በመቃወም የሞት ቁጣት የለበትም ስሉ የነበሩም እንደዛው ተከራራቢ ነው 82.5 በመምጣት ነው። ከዳኞች መካከል ውጤቱን የገለጹት እንደተናገሩት ያው በውድድር መካከል አሸናፊና ተሸናፊ ስለሚኖር ብቻ ውጤታቸውም ተቀራራቢ ነው። ክርክሩ ግን በጣም ወቅ ያለ ጥሩ ነጥቦችን ያነሳ ነው ብዬ በኔ በኩል አምናለሁ። ወደ ሽልማት ስነ ስርዓት እንሄዳለን። ለተከራካሪዎች ሽልማቱን የሚሰጡልን የህግ ትምህርት ክፍል ዲን ወይዘሮ አዲስ ወርቅ ነው። ለዚህ ጋብዛለሁ። ድረስ ጋሻነህ
ሊዲያ እንቆባሪ